يهزب توكايوش مكربيت ينفورميشن تكنولوجي مرتوش يدهنت مارغاقش عنا قطط الرقيق عواج بمولو جمز أصدقه بغبايو ينفورميشن تكنولوجي مرتوش يدهنت مارغاقش عنا قطط الرقيق عواج بسوهاب تلماس سرا سمريتنا تكنولوجي قدايوش قوامي كوميتي سبسابي دكتر نغري لينجو ريپورتنا يوستاني عصاب يكاربسيون يكاربون يوستاني عصاب من نشاب مادرق يمكربيتو عبالات ياكينا استهيت أكربوال بزهم من نشا ينفورميشن تكنولوجي مرتوش يدهن النت مارغاقش عنا قطط الرقيق عواج بعواج قطر أسرا سوستاسر هزبار ولتشي أسرا سدست هونو بمولو دمز سرقوال ينفورميشن تكنولوجي مرتوش يدهن النت مارغاقش عنا قطط الرواج يتزاقات جبت وانا علاما بهاجر لو علاوي النتنا بزيقوش دهن النلاي سقات يمي فترو ينفورميشن تكنولوجي مرتوش لما قطاترنا قدب لمتال أسفلاقي هونو بمقانيتونو تابلوال أصر نتب عمست مليون هكتار مريلاي يدرس سبل مسب سبون يقبرنا منيستير أستاوك يا منيستيرو يهزب قنن ينتنا يا كوميونيكيشن سراس فسامي آتو كبدا لاكا وندالوت بمهر إرشا كلمو أصر سبع نتب عمست مليون هكتار مريتوست اسكاهون أصر نتب عمست مليونو تسب سبوال كزيهم موست زتاي نتب عمست مليونو بهباهلاوي منغد يتسب السبسي هون كاريو كسمن متوشي بلا يمي هونو دقمو بزمناوي يقبرنا مساريا كومباينر مساب سابون غل سوال كتا ساب السابو وست عراد نتب عند مليانو موقاتون تاكمو كزيهم عند متو أسر عراد نتب هلات مليان كونتال مرت مقانيتون آتو كبادتان اغروال عرسو عدروج مرتاتشون بكومباينر اندي ساب السابو بأجيميا قزو عنستانيا يقبرنا تكنولوجي ماج اجاوچننا عنستانيا يموقع ميكانايزيشنوچن اندي تاكمو يتدرق مهنونم تان اغروال يونايتد كينغدم كإثيوبيا غار بمكلا كيازرف بتببر اندم متسرا استاوكتش بإثيوبيا يا يونايتد كينغدم اتاشي كونينير مارك بافان اندغلصوت هاغراچو كوتادراوي قوس اقربوتنا بتلايو يتببر مسكوچ كإثيوبيا غار لمسراتنا اقماچون لماطناكر فلاغوت علات يا يونايتد كينغدم وتادراوي اتاشيوچ يبلاتي يكوماندونا اير ولد ماسلطنيا ماكلن مغوبنيتاچون كيفيدري مكلاكيا سراويت غز ياغنينو مرجا ياملاكتال يكوماندونا اير ولد ماسلطنيا ماكل ازاش كونونيل بوجا كمكلاكيا غار ابرو مسرات كميفلغو هاغرات غار بغارا مسرات شبرتنينتن لماطفاتنا تموكروم بلوم لمدل لمورارس اندمياغزم تناغروال بماسلطنيا ماكلو يتقناج سلطنا لمستت مچو مسرته لمات يتغنبا مهونونم أسرد توال يتوبيا كاي مسكال مهابر جيديو زون كرنجاف صحفت بيت كالما كف كاي مسكال مهابر غار بمتبابر بدقو ما تغستو يكربو عرات تامبولان سوچن لعرات ورداوش دقاف عدرقوال ድጋፉን ያገኙት ኮቾሬ ወረዳ የርጋጨፌ ከተማ ረጴና ገደብ ወረዳዎች አምቡላንሶችን ከመሐበሩ ተረክቧል በኢትዮጵያ ቀይ መስቀል ማህበር የደቡብ ክልል ቅርንጫፍ ጽህፈት ቤት ቦርድ ሰብሳቢ አቶ ማሄ ቦዳ በማህበሩ አስተዳደር ስርዓት መሰረት አምቡላንሶችን ለተባለለት ዓላማ ለነፍስ አድን ስራ ብቻ መዋል እንደሚገባም አሳስበዋል የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ የኢትዮጵያ ቀይ መስቀል ማህበር ዜጎችን በነፍስ አድን ስራ በመደገፍ ሰብአዊ ተግባራትን እያከናወነ የሚገኝ ተቋም መሆኑን ገልጸዋል። የኢትዮጵያ ቀይ መስቀል ማህበር ጌዲዮ ዞን ቅርንጫፍ ጽህፈት ቤት ኃላፊ አቶ ወንደሰን ዳካ የተደረገው ድጋፍ በአደጋዎች ምክንያት ለሚደርሱ ችግሮች ሰብአዊ ድጋፍ ለማድረግ ለዞኑ ትልቅ አቅም የሚፈጥር ነው ማለታቸውን የዞኑ መንግስት ኮሙኒኬሽን ጉዳዮች መምሪያ ዘግቧል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታሌ ዳሞና የክልሉ ከፍተኛ አመራሮች በአዋሳ ከተማ አስተዳደር እየተሰሩ የሚገኙ የመሰረተ ልማት ፕሮጀክቶችን ተዘዋውረው ተመለከቱ። ርዕሰ መስተዳደር አቶ ደስታሌ ዳሞ ምልከታውን ባደረጉበት ወቅት እንደገለጹት በከተማ አስተዳደሩ የህዝብን አንገብጋቢ ጥያቄዎች ለመመለስ በሚያስችል መልኩ ተግባራትን እየመሩ እንደሚገኙ በመግለጽ በቀጣይ ጊዜያትም በእቅድ ተይዘው የሚሰሩ ስራዎች ይበልጥ ተጠናክረው መቀጠል ይገባቸዋል ብለዋል።
يسيداما كلل بلتسجنا بارتي صحفت بيت هلافي أتو أبراهام مارشالو ببكولاتشو هواسا كتماست دادرن يبلتسجنا تمسالي لمادرك يمياس جلو سراوچن بكتماست دادرو يتسرون دمي جنيو بمانسات يكتماست دادرو أمرار هزبون بماساتف يسر ريالو سرا تسفاسج إنو مالتاتشون يسيداما كلل بلتسجنا بارتي كرنجاف صحفت بيت مرجا ياسايال يكللون حزب تتقامين لما صادق باية درجاو يالو يمكر بيت عبالات باية قزيو كهزب يمين نسو يلمات إياكي وچل لما ملس تانكارا يكتتلنا دقاف سران دم ياسفلق يدو بيتو بياكل المكر بيت واننا فقو باية ويزروس أهاي وراسا قلزو يكللو رسا مستدادر آتو تلاهون كبدا يهاي سوس كابيني عبالات شومت لمكر بيت واقربو سأرقوال يكللو مكر بيت سدستن يازور عندن يامت يسرا زمن عندنا مدبنيا غبايون باربا منش كتما أكايدوال تارك انت سفاي كاربا منش كتما يسرك ريبورت عدرسونا يدبوب إثيوبيا كلل مكربيت سدستانيا زور عندنا عمت يسرا زمن عندنا مدبنيا غباي باربا منش كتما يتكاهدي جنيال مدركون بمكفشا نگگر يجمروت يدبوب إثيوبيا كلل مكربيت واناب غباي ويزاروز أحاي وراسا يهي غباي عدسو كلل كتما سرطبو حالا يمجمريا مفونو ليونا تاريكاوي يادر غوال بلوال مكربيتوش يهزب لوالاوي يسلطان بالويتنت مگلچا بمهوناچاو بكلل حزبن يوكلو مكر بيتا بالات بلشو اسرارنا موسنان بمقاوم بغلص انينت مسرات اندال لباچاو ابرارتوال بكللو مكر بيت مكتل افغوبائي بويزرو ولايتي بيتي تقوامي ريپورت يقربا سيخون بقربا ريپورت منشا يمكر بيتا بالات استيت ساتوال بزيم بانسوت بوكلنا تدراشنت بميلو كزي بفيت يمي وكلو سووچ كسلطان كماورداچاو بفيت كحزبو غار ودتاچ وردو يمي ويايونا አሁን ላይ ግን ከዞን ወደ ወረዳ ሄደን ከዛም ወደ ታች ቀበሌ ወርደን ህዝቡን እንድናገኝ የቀበሌ አመራር ጭምር አይፈልጉንም ይሄ ችግር ተፈቶ ህዝብን በነጻነት የምናገኝበት ሁኔታ ቢመቻች መልካም እንደሆነ በጉባኤው አንስቷል የአዲሱ ደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በመጀመሪያ የ23 ካቢኔ አባላት ሹመት በምክር ቤት አቅርቦ አጽድቋል ከዛም በክልሉ አርሶ አደርና አርብቶ አደር ፍላጎትን ለማሟላት የተሻሻሉ መሰረታዊ የግብርና ግብአቶችን ለማቅረብ ከሚመለከተው ባለድርሻ አካላት ጋር በቅንጅት ለመስራት መታቀዱም ተጠቁሟል በተለይም አርብቶ አደር አካባቢ የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ግብረ ኃይል አቋቁሞ እንደሚሰራ ነው የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በእቅዳቸው ያነሱት በየወቅቱ የሚቀያየር የጤና ተቋማትን አገልግሎትን ለማሻሻል ህብረተሰቡ ሁሉ አቀፍ አገልግሎትን ዲያገኝ ከመቸውም ጊዜ በላይ ትኩረት ተሰጥቶ እንደሚሰራም ገልጿል በክልሉ አንዱና ወሳኝ የኢኮኖሚ ምንጭ የሆነውን የቱሪዝም ዘርፍ ልማትን ለማዘመን ድጋፍ የማድረግ ስራ ተጠናክሮ እንደሚቀጥልም ተጠቁሟል በአዲሱ ክልል ውስጥ ያሉ ከተማዎች ውብና ጽዱ እንዲሆኑ የከተማዎች መሰረተ ልማቶች እንዲሟሉ ይደረጋል ነው ያሉት በእቅዳቸው የሀገር ውስጥና የውጭ ባለሀብቶችን በመጋበዝ ተሳትፏቸውን ከፍ በማድረግ የክልሉ ህዝብ የስራ እድል እንዲያገኙ ይደረጋል እንደዚሁም ለረጅም አመታት ህጋዊ ፍቃድ ኖሯቸው ለኢንቨስትመንት ቦታ ወስዶ ልማት ወደ ልማት ባልገቡት ላይ ህጋዊ እርምጃ የሚወሰድ ይሆናል ብሏል ርዕሰ መስተዳድሩ ያቀረቡት እቅድ በርግጥም ይሳካል ያሉት የምክር ቤት አባላት በተነሱ እቅዶች ዙሪያ አስተያየት ሰጥቷል በዚህም በማህበረሰቡ ጤና አገልግሎት ጋር ያለው ችግር አሁንም ምላሽ ያላገኘ ጉዳይ ሆኖ ቀጥሏል ምክንያቱም ህዝቡ ለማጠመይ ሲባል ብር መዋጮ ያደርጋል ነገር ግን መዳኒት ችግር ሊቀረፍ አልተቻለም መሰል ጉዳዮች ላይ ትኩረት ከተሰጠ ህብረተሰቡ አሁን ካለበት ችግር ሊላቀቅ እንደሚችልም በተሳታፊዎች አስተያየት ተሰጥቷል በተለይም በዱጉና ፓንጎ ወረዳ ብላቴ ጫልቹ አካባቢ ህብረተሰቡ ለረጅም አመታት በንጹህ መጠጥ ውሃ እጥረት እየተሰቃዩ በመሆናቸው መንግስት የእቅድ አካል አድርጎ ካልሰራ አሁንም ህዝቡ የልማት ጥያቄ ማስነሳታቸው አይቀርም ተብሏል ህዝብን የወከሉ የምክር ቤት አባላት ይህንን ጨምሮ የ
የክልሉ ህዝብ ጥያቄ የሆነውን በርካታ ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ሰፊ አስተያየት ተሰጥቶበታል። በመጨረሻም የታሪክ ተወቃሽ ሳንሆን የታሪክ ተወዳሽ እንድንሆን እጅ ለእጅ ተያይዘን መስራት አለብን ሲል የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ጥሪ አቅርቧል። ምክር ቤቱ ለመጀመሪያ ጊዜ በአርባ ምንጭ ከተማ የሚያካሂደውን ጉባኤ በዕለተ አርብ ቀን የሚያጠናቅቅ ይሆናል። ለስልክ ዘገባ ታረቀኝ ተስፋዬ ነኝ ከአርባ ምንጭ ከተማ። ባሳለፍነው ሳምንታት በወላይታ ዞን በአንዳንድ ቆላማና ጨፌያማ አካባቢዎች የተከሰተውን የወባ በሽታ ለመከላከል ሁሉንም ያሳተፈ የቅድመ ጥንቃቄ ስራ ማጠናከር ያስፈልጋል አሉ የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ። በዞኑ ለወባ በሽታ ቅድመ ጥንቃቄ ሲባል ከአንድ ሚሊየን በላይ የአልጋ ጎበር በቅርቡ የተሰራጨ ቢሆንም በህብረተሰቡ ዘንድ የሚስተዋለው የአጠቃቀም ጉድለት ቀጣይ ሊሻሻል ይገባል ያሉት ደግሞ የወላይታ ዞን ጤና መምሪያ ኃላፊ አቶ ጸጋዬ ካ ናቸው። የወላይታ ዞን ጤና መምሪያ በሀገር አቀፍ ደረጃ ለአምስተኛ ጊዜ የሚከበረውን የወባ ሳምንት ምክንያት በማድረግ በኪንዶ ኮይሻ ወረዳ ጨሬቻ ቀበሌ ዞናዊ የንቅናቄ መድረክ አካሂዷል። የንቅናቄ መድረኩን የተከታተለው ውብሸት ጳውሎስ ተጨማሪውን እንደሚከተለው አሰናድቷል። በወላይታ ዞን በየዓመቱ በወባ በሽታ በስፋት ከሚጠቁ አካባቢዎች አንዱ በኪንዶ ኮይሻ ወረዳ የሚገኝ የጨሬቼ ቀበሌና አጎራባች አካባቢው እንደሆኑ በዘርፉ የወጡ ጥናቶች ያሳያሉ። በአካባቢው ባለፉት አምስት ወራት ደግሞ የበሽታው ስርጭት መጨመሩ በህሙማን ላይ በተደረገው በደም ናሙና ምርመራ ተረጋግጧል። ከዚህ መነሻ የወላይታ ዞን ጤና መምሪያ ወባን መከላከል ከኔ ይጀምራል በሚል መሪ ቃል በአገር አቀፍ ደረጃ ለአምስተኛ ዙር የሚካሄደው የወባ ሳምንት መነሻ በማድረግ በኪንዶ ኮይሻ ወረዳ ጨሬቼ ቀበሌ ዞናዊ የንቅናቄ መድረክ አካሂዷል። እኛም ወደ ስፍራው ባቀናንበት ወቅት የአካባቢው ነዋሪዎች ስለ በሽታው አስከፊነት በመገንዘብ ቅድመ ጥንቃቄ እያደረጉ እንደሆነ ተመልክተናል። የበሽታው ስርጭት ከበፊቱ ይቀንስ እንጂ አሁንም የሚታመሙ ሰዎች ብዙ ናቸው። ይቺ ልጄም ከሰሞኑ በወባ ታማብኝ ወደ ሐኪም ቤት ወስጄ አሳክሚያታለሁ። ይህ እኛ አካባቢ ከዚህ ቀደም በስፋት በወባ ሲጠቃ ነበር። ነገር ግን አሁን ላይ የጤና ባለሙያዎች በሰጡን ምክር መሰረት የቅድመ ጥንቃቄ ስራዎችን በማጠናከር የበሽታ ስርጭቱን መቀነስ ችለናል። አልጋ ጎበርን ተጠቀሙ ባሉን መሰረት ለራሳችን እየተጠቀምን ነው። ህጻናትም ስተኙ አጎበር እንዲጠቀሙ እናሳያቸዋለን። የጤና ባለሙያዎች የነገሩን ነገር በሙሉ ተግባራዊ በማድረግ የወባ በሽታ በመጠኑም ቢሆን እየተከላከልን ነው። ጨሬቼ ቀበሌ ብቻ ሳይሆን በወላይታ ዞን በአንዳንድ ቆላማና ጨፌያማ አካባቢዎች በስፋት የሚዛመተውን የወባ በሽታ ስርጭት ለመግታት በቅርቡ ከአንድ ሚሊዮን በላይ የአልጋ ጎበር መሰራጨቱን የገለጹት የወላይታ ዞን ጤና መምሪያ ኃላፊ አቶ ጸጋዬ ኤካ በማህበረሰቡ ዘንድ የሚስተዋለው የአጠቃቀም ጉድለት ሊሻሻል እንደሚገባም አስረድተዋል። ወባን ከማከም አልፈን ወባን የማጥፋቱን ስራ እየሰራን ያለንበት ሁኔታ ላይ ነው አሁን ያለ ነው። ስለዚህ ዋና አላማ ወባን የማጥፋቱን አላማ ለማሳካት እንደ ዞናችን ተጨባጭ ሁኔታ ወደ አንድ ሚሊዮን የሚጠጋ የኬሚካል አልጋ ጎበር ስርጭት ተካሂዷል። 2015 ላይ ይሄ ኬሚካል የተነከረ አልጋ ጎበር ለአምስት ዓመት የሚያገለግል ነው። ሁለተኛ ዓመት ነው አሁን። ይህንን በአግባቡ ሰቅሎ በመጠቀም እያንዳንዱ ቤተሰብ ነፍሰ ጡር እናቶች፣ ከአምስት ዓመት በታች ህጻናት፣ እነዚህ ወጣቶችም እንደዚሁ አዋቂ ሰዎችም ቢሆን ራሳቸውን ከወባ መጠበቅ ይችላሉ። በንቅናቄ መድረክ ላይ የተገኙት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ የወባ በሽታ የሚያስከትሉ ትንኞች መራቢያ የሆኑ ያቆሩ ውሃዎችን በማፋሰስና በማዳፈን እንዲሁም ትንኞችን የሚያጠፉ ኬሚካሎችን በመርጨት የቅድመ ጥንቃቄ ስራዎችን በቅንጅት መስራት ያስፈልጋል ብለዋል። የዚህ መድረክ ዋናው ዓላማ ወባን በሽታ ማጥፋት ከኔ ይጀምራል የሚል መሪ ቃል መነሻ ያደረገ ህብረተሰቡን ያሳተፈ የባለሙያ ተነሳሽነት የታከለበት የአመራር ቁርጠኝነት የታከለበት ትልቅ የሆነ ንቅናቄ ተፈጥሮ በሁሉም በዞናችን ባሉ ወረዳዎችና ከተማ አስተዳደር ወባን የማጥፋት ዘመቻ ማካሄድ ነው ዋናው። ይህን ለማጥፋት አንዱ እና ትልቁ የህብረተሰብ ንቅናቄ ሰፊ የሆነ የህዝብ መድረኮችን መፍጠር በወረዳ ደረጃ፣ በከተማ አስተዳደር ደረጃ፣ በቀበሌ
በሊማት ቡድን ደረጃ እስከ ግለሰብ አርሶ አደር እስከ አባወራ እስከ ማወራ ድረስ አጎበርን በትክክል እንዲጠቀሙ ግንዛቤ መፍጠር ሌሎች እነዚህ በየቦታው የሚከማቹ ወይም ውሃዎችን የማፋሰስ የማዳፈን ስራዎችን መስራት ያስፈልጋል። የወባ በሽታ ለመከላከል የሚሰሩ የቅድመ ጥንቃቄ ስራዎችን ከማጠናከር ጎን ለጎን ድንገት በበሽታው የተጠቁ ዜጎችም ያስቸኳይ ሕክምና አገልግሎት እንዲያገኙ በሁሉም የጤና ተቋማት መድኃኒቶችን ለማሟላት ጥረት እየተደረገ እንደሆነም ተጠቁሟል። ፖሊሲያችን በመሪ ደረጃ በመከላከል ላይ የተመሰረተ የጤና ፖሊሲ ነው። አልፎ ሲሄድ ደግሞ አክሞ ማዳን የሚያስችል ደግሞ ተቋማት አሉ፣ ጤና ጣቢያ አለ፣ ሆስፒታሎች አሉ። እነዚህ ላይ ተገቢ አገልግሎት መስጠት ያስፈልጋል። በእርግጥ አንዳንድ የአገልግሎት አሰጣጥ ችግር ያለባቸው አካባቢዎች አሉ። ስለዚህ እነዚህና መሰል ጉዳዮች ላይ ከህዝብ ጋር ተግባብቶ አመራሩ፣ ባለሙያው፣ ህዝቡን አንድ ሆኖ በንቅናቄ ተግባራትን በባለቤትነት ስሜት ከመራ ከየትኛውም ችግር ህዝቡን ማዳን ይቻላል። ከጤና ኬላ ጀምሮ ፈጣን የወባ ምርመራ ኬሚካሎች አሉ። ይህን ጤና ኬላዎች አዘጋጅቶ ምርመራ ያደርጋሉ። አጋጣሚ ቶሎ ይታከማሉ። ጤና ጣቢያዎች ላይ በማይክሮስኮፕ የተደገፈ የምርመራ አገልግሎት ይሰጣል። ጤና ኬላዎች፣ ጤና ጣቢያዎችና ሆስፒታሎች በቂ መድኃኒቶችን ይዞ ወባ የታመሙ ሰዎችን እንዲያክሙ የማድረግ ስራዎች በተሻለ ሁኔታ እየተሰራ ያለበት ሁኔታ አለ። በዞኑ የወባ በሽታ ብቻ ሳይሆን በቅርቡ በአንዳንድ አካባቢዎች የተከሰተው የኩፍኝ በሽታ እንዳይዛመት ሁሉም ዜጎች አስቀድሞ የግልና የአካባቢ ንጽህና አጠባበቅን በማዳበር ቅድመ ጥንቃቄ ማድረግ ይኖርባቸዋል። በደቡብ ኢትዮጵያ ክልል በዘንድሮ መደበኛ መስኖ 120 ሺህ ሄክታር መሬት በዘር በመሸፈን ከ25 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን የክልሉ ግብርና ቢሮ ኃላፊ አቶ ኃይለ ማርያም ተስፋዬ ገለጹ። በኢንተርፕራይዝ ተደራጅተው ወደ ስራ የገቡ ወጣቶችን ማብቃት ተጨማሪ የስራ እድል ስለሚፈጥር ተጠናክሮ ሊቀጥል እንደሚገባ ያስታወቀው ደግሞ የወላይታ ዞን ግብርና መምሪያ ነው። የክልሉና የዞኑ ከፍተኛ አመራሮች በወላይታ ዞን ዱጉና ፓንጎ ወረዳና በወላይታ ሶዶ ከተማ በግብርና ዘርፍ የተከናወኑ ስራዎችን ጎብኝተዋል። አዲሱ ተፈራ ጉብኝቱን ተከታትሎ ያዘጋጀውን ዘገባ ሰብለወርቅ ኤልያስ ታቀርበዋለች። የአርሶ አደሩን ገቢ ሊጨምሩ ከሚችሉ ዘርፎች የሚጠቀሱትን የመስኖና የእንስሳት እርባታ ተግባራትን ለማሳደግ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። ከዚህም ጋር በተያያዘ በደቡብ ኢትዮጵያ ክልል የግብርና ቢሮና የወላይታ ዞን ጉዳዩ የሚመለከታቸው አካላት በዱጉና ፋንጎና በወላይታ ሶዶ ከተማ በመስኖና በኢንተርፕራይዝ ተደራጅቶ እየሰሩ የሚገኙ ወጣቶች ተግባራትን ተዘዋውሮ ጎብኝተዋል። የደቡብ ኢትዮጵያ ክልል ግብርና ቢሮ ዋና ኃላፊ የሆኑት አቶ ኃይለማርያም ተስፋዬ በዚህን ጊዜ እንደገለጹት በዘንድሮ መደበኛ መስኖ በአጠቃላይ ከታቀደው ከ120 ሺህ በላይ ሄክታር መሬት ላይ የተለያዩ የሰብል አይነቶችን በመዝራት ከ25 ሚሊዮን በላይ ኩንታል ምርት ለማግኘት አቅደን እየሰራን ነው ብለዋል። በዚህ ዓመት ከመስኖ ልማት ስራዎቻችን አንጻር እንደ ክልላችን ወደ 120 ሺህ ሄክታር በላይ በመስኖ እናለማለን ብለን አቅደን ንቅናቄዎችን ፈጥረን ወደ ተግባር ገብተናል። ይሄ አሁን ባለው ደረጃ እስከ 75 ሺህ ሄክታሩ ተሸፍኗል። ቀሩም በሂደት ላይ ነው የሚገኘው ማለት ነው። ሁለተኛ ደግሞ በክቡር ጠቅላይ ሚኒስትሩ የተጀመረው የቆላ መስኖ የስንዴ ልማት ስራ በዚህ አካባቢም እየለማ ይገኛል። እንደ ክልላችንም 8770 ሄክታር እናለማለን ብለን አቅደን ወደ ተግባር ገብተናል። እስካሁን ባለው 1500 ሄክታር በላይ በዘር የተሸፈነበት ሁኔታዎች ናቸው ያሉት። በአሁኑ ጊዜ የግብርናው ዘርፍ ለወጣቶች ስራ እድል ከሚያመቻቹ ዘርፎች ቀዳሚ ሲሆን በዚህም በኢንተርፕራይዞችና በግሉ የሚሰማሩ ወጣቶችን ወደ ስራ ማሰማራት የኢኮኖሚ ተጠቃሚነታቸውን የሚያሳድግ መሆኑን በጉብኝቱ ወቅት ተጠቁሟል። ወጣቶችም ደግሞ በስራ እድል ፈጠራ ተሰማርተው ኢኮኖሚ አቅማቸውን እንዲያሳድጉ ቀጣይ ኢንቨስተር እንዲሆኑና ዘመናዊ ግብርና ለመፍጠር በምናደርገው ሂደት ውስጥ የራሳቸውን አሻራ እንዲያሳርፉ ትልቅ ፋይዳ አለውና በስራ እድል ፈጠራም በኢኮኖሚ ልማትም በዋጋ በኑሮ ውድነት የማረጋጋት ሂደት ውስጥ የመስኖ ልማት ስራም የግብርና ስራም ያለው ፋይዳ ከፍተኛ ነው ማለት ነው። ዞዳስ እነዚህ እንግዲህ ከዩኒቨርሲቲ ገና እዛው እያሉ ቁጠባ ጀምሮ የወጡ ልጆች ናቸው። ለሌሎች ጥሩ አርአያው ነው፣ ምሳሌው ነው የሚገኙ በዶሮ ልማትም በወተት ልማትም በሌሎችም ይሄኛው ወደ ኢንቨስትመንት ወደዛ ለመሸጋገር ደረጃው ይፈቅዳል፣ ደርሰዋል። ስለዚህ ጥያቄ ያቀርበዋል ከመሬት ጋር ባለውና ያነሱት ኢሹ ስላለ እሱን እንደ ዞን አስፈጻሚም ከከተማ አመራር ጋር በመናበብ
ጥያቄያቸውን በአግባብነት ያለው ጥያቄ ስለሆነ እንዴት አድርገን መልሳለን የሚለው አሳይመንት ወስደናል። በወላይታ ዞን ወላይታ ሶዶ ከተማና ዱጉና ፋንጎ ወረዳ በመደበኛ መስኖ እንዲሁም በእንስሳት እርባታ ዘርፎች የተለያዩ ተግባራት አመርቂ ውጤት እየተመዘገበባቸው መሆኑ የተገለጸ ሲሆን በዘንድሮ ምርት ዘመንም በተለያዩ የሰብል አይነቶች የተሻለ ምርት ለማግኘት አስፈላጊ ግብዓቶችን በማሟላት እየተሰራ ነውም ተብሏል። ከተማው በራሱ ከ97% ሙሉ በሙሉ በተሻሻለ ዝርያ ከበር ያደረገ ያለበት ሁኔታ ነው ያለው። 100% የሸፈኑ ወረዳዎች አሉ፣ ቀበሌቶች አሉ። ወደዚህ በኩል ሲነድ ማለት ነው ወደ ኮካቴ ወደዚህ አካባቢ ያለው ሙሉ በሙሉ እቅዱ 100% የሸፈነበት በሁሉም ቤት የተሻሻለ ዝርያ ያለበት ሁኔታ አለ። ከዛም ቅድም ያየነው ያቶ ያሱን አይተናል። እንግዲህ በሚገርም ሁኔታ በሁለት ጀምሮ ዛሬ 40 የደረሰበት ሁኔታ አለ። በዚህ አመት በበጋ መስኖ ላይ 6052 ሄክታር ላይ ማሳ ለማረሳቅደን አሁን 99% ላይ ደርሰናል። በስንዴም 725 ሄክታር ነው ያቀነው። ግብዓት አቅርቦት ችግሮች አሉ። ያንን ለመፍታት በኮምፖስት እንዲሰሩም ያብረታታነን። በተጨማሪ ግብዓትም እያቀረበን እየደገፍናቸው ነው። በጀነሬተር በተለያዩ ግብዓት በዘር አቅርቦትም እየደገፍን ነው። በእነዚህ ሁለት ዘርፎች ተደራጅተን ወደ ስራ በመግባት የሀብት መጠናችንን አሳድገናል የሚሉት ወጣቶች ለስራው የሚያስፈልጉ ድጋፎች ተጠናክሮ እንዲቀጥሉም ጠይቀዋል። እኛውን ይህን ስራ ስንጀምር 3 እና 4 ዓመት ይሆናል። ከጥቂቱ ጀምረን እየሰራን እያሰፋፋን እስከ ዛሬ መጥተናል። በዛሬው በዚህ ስራ ላይ አሁን እቅድ ይዘን የወጣ ነው 7 ሚሊዮን ብር ነው። ከዛ ደግሞ ከኛ ጋር የሚሰራ ባለሀብትም የሚደግፈን አለን። እንደዛው ልክ እየሰራን መጥተናል። ያው ማዳበሪያም ወረዳም እኛም እያገዘን ጀነሬተር ምን እያገለገለን መጥቷል። አሁን ላይ እንግዲህ ካፒታል ከ30 ሚሊዮን በላይ ነው ያለን። አሴትን ጨምሮ ከ30 በላይ እስከ 40 ሚሊዮን ይጠጋል ብለን እያሰብን ነው አሁን። ስለዚህ በዚህ ላይ ደግሞ አሁን ስራ እድል የተፈጠረላቸው ከ70 ሰራተኞች ቋሚ የስራ እድል አግኝቶ እየሰሩ ናቸው። እንዲሁም ደግሞ በተለያዩ በዚህ ስራዎች ላይ እለት እለት የሚያስፈልጉ ስራዎች አሉ። ለነኛ ደግሞ ቀን ሰራተኞች ከ20 እስከ 30 የሚሆኑ ሰራተኞች በየቀኑ እየገቡ እየሰሩ እየተጠቀሙ ይገኛሉ። አርሶ አደሩ በአቅራቢያው የሚገኘውን የውሃ አማራጭ በመጠቀም የምግብ ዋስትናን ለማረጋገጥ የራሱን አስተዋጽኦ እንዲያደርግ ለዘርፉ ትኩረት ተሰጥቶ ቢሰራ የተሻለ ውጤት ማስመዝገብ እንደሚቻልም በጉብኝቱ ወቅት ተጠቁሟል። በትምህርት ዘርፍ ላጋጠመው ስብራት ዋነኛ ምክንያቱ የቅድመ መደበኛ ትምህርት ላይ በትኩረት ባለመሰራቱ ነው አለ የወላይታ ሶዶ ከተማ ትምህርት ቤቶች ጽህፈት ቤት። ህጻናት የነገ ሀገር ተረካቢ እንደመሆናቸው ከስር መሰረቱ መልካም ስነ ምግባር አስተምረን ብቁና ተወዳዳሪ እንዲሆኑ የተቻለንን ሁሉ እናደርጋለን የሚሉት በወላይታ ሶዶ ከተማ ያሉ የቅድመ መደበኛ መምህራን ናቸው። ከግል ትምህርት ቤቶች ይልቅ በመንግስት ትምህርት ቤቶች ላይ የሚታየውን የመምህራንና የመማሪያ ቁስ ውስንነቶች ለመፍታት እየተሰራ መሆኑም ተመላክቷል። ተካልኝ ሰርቤሳ በከተማ ባሉ ቅድመ መደበኛ ትምህርት ቤቶች ቅኝት አድርጎ ያዘጋጀውን ዘገባ ቤተልሔም አብርሃም ታቀርበዋለች። የሀገራችን የትምህርት ስርዓቱ ለዘመናት ትምህርት ቤቶችንና የተማሪዎችን ቁጥር ከመጨመር ውጪ ጥራቱ ሲፈተሽ ብዙ ችግሮችን ያልተሻገርንበት ሆኖ ተገኝቷል። በመጣው የአዲሱ ስርዓተ ትምህርት መሰረት ደግሞ ተማሪዎች በ12ኛ ክፍል ፈተና ያስመዘገቡት ውጤት አሳሳቢ ደረጃ ላይ ደርሷል። ይህ የሆነው ደግሞ ከስር መሰረቱ ቅድመ መደበኛ ትምህርት ቤት ላይ በትኩረት ባለመሰራቱ ነው ይላሉ የወላይታ ሶዶ ከተማ ትምህርት ጽህፈት ቤት ኃላፊ አቶ ለውጡ ሎሃ። መነሻውን ችግሩን ለማጥፋት የመፍትሄ ሁኔታዎች ምን አለ የሚለውን ከሀገር አቀፍ ጀምሮ እስከ ታችኛው እርከን ድረስ በርካታ ውይይቶች ተደርገዋል። ከሰሞኑም ይህን መነሻ በማድረግ እንደ ከተማችን ውይይቶች ሰፊ ውይይቶች ሲካሄዱ ቆይተዋል። የ2016 ትምህርት ከጀመርንበት ጊዜ አንስቶ ማለት ነው። ያንን ስናስብ ትልቁ መሰረቱ የትምህርትን ጥራት ለማስጠበቅ የታችኛውን እርከን ላይ ትልቅ ስራ መሰራት አለበት የሚል አቅጣጫ ተይዞ
በስፋት እየተሰራበት ያለበት ሁኔታዎች አሉ። የነጋ ሀገር ተረካቢ የሆኑት ህጻናት ለአካባቢያቸው ብሎም ለሀገራቸው ጠቃሚ ሆነው እንዲያድጉ ትልቅ ኃላፊነትን ይዘን የመማር ማስተማሩን ስራ እያሳለጥን እንገኛለን ሲሉ መምህራኖች ያነሳሉ። ልጆች ከወላጆቻቸው ተለይቶ ሲመጡ እኛ ጋር ብዙ ነገር ለማወቅ ነው። መጀመሪያ አካባቢያቸውን ያጠናሉ። ሲቀጥል ደግሞ ምን ማወቅ አለባቸው የሚለውን እናስተምራቸዋለን። ያው የመጀመሪያው ፍቅር ነው። ለህጻናት ፍቅር እንክብካቤ ያስፈልጋል። ያው ልጆች ዱላ አይወዱም። ያው በተቆጣን ቁጥር ይጠላሉ። መምህራንን ግን በፍቅር ከሆነ እጅግ በጣም ነው የሚወዱ። አሁን ገና ምንም የሚያውቁ ወይም የሆነ ደረጃ የደረሱ ስላይደሉ ምንም የላቸውም። ባይምሯቸው አዲስ ነጭ ወረቀት ናቸውና በእነሱ ላይ በደንብ መስራት ይፈልጋል። ከዛም ጋር በተያያዘ ልጆችን በጫወታ መልክ በመዝሙር መልክ በቃ በሚወዱት መንገድ ነው እናስተምረው። እነሱ ጋር ውሸት አያስፈልግም። እነሱ ጋር የሆነ የተበላሸ ነገር አያስፈልግም። ንጹህ ፍቅር ትምህርትም እንደዛው ለነሱ የምታይ ነገር ይሆናቸዋል የሚለውን በሶስት ደረጃ ከፍለን ኬጂ 1 ኬጂ 2 ኬጂ 3 ለአንደኛ ክፍል እስከሚዘጋጁ ከቤት ሲመጡ እንግዲህ ጨቅላ ህፃናት ምንም የማያውቁ ከቤት ይመጣሉ። ከኛ ጋር ንጹህ ነገር ተምረው ውስጣቸውን በጥሩ መንፈስ ወደ አንደኛ ክፍል እስከሚሄዱ ድረስ እነሱን እንይዛቸዋለን። መምህራኖቹ የቅድመ አንደኛ ደረጃ ተማሪዎችን ስናስተምር የተለየ እንክብካቤ ማድረግ መቻል ይኖርብናል በማለት ወላጆችም ከኛ በበለጠ ለነሱ የተሻለ እንክብካቤ ካደረጉ ነገ የተሻለ ውጤት ማስመዝገብ ይችላሉ ባይ ናቸው። ያው ከቤተሰብ ጋር ያለው ግንኙነት እጅግ በጣም ጥሩ ነውና እንጠራቸዋለን። ያለውን ችግር እኛም እንነግራቸዋለን። ልጆቻቸውን ለማስጠናትም ሆነ ላለው ነገር እንጠራለን ከወላጅ ጋር። እኛም ጥሩ ስራ እየሰራን ነው። ጥሩ ዜጋ ነገ እውነትም አንተ እንዳልከው አገር ተረካቢ ልጆች እንዲሆኑ ያው እኛም ጥሩ ስራ ስንሰራ ወላጅም ለኛ ጥሩ ፍላጎት ያላቸው ልጆች ሲሆኑ ወላጅም እኛን በፍቅር ይጠይቁናል። በጣም ብዙ ነገር ይጠበቃል ከቤተሰብ። ልጆች እንግዲህ የተወሰነ ሰዓት ከኛ ጋር የተወሰነ ከነሱ ጋር ስለሚያሳልፉ ቤት ሲሄዱ የተወሰነ ከዚህ ምን ሰጠውን ነገር ድጋፍ ምን እንደተማሩ እንኳን ቤተሰብ የተወሰነ ዛሬ ምን ተምራሃል እስቲ ምን ተምረህ ምን ጽፈህ መጣ በዜማ እና የተወሰነ ቤተሰብ ድጋፍ ካላደረጉ የኛ ልፋት ብቻ ትርጉም የለውም። አሁን አንዳንዴ ሲመጡ ራሱ እንጠይቃለን። በጣም የቅርብ ክትትል እናደርጋለን። ስልክ የተማሪ የሁሉም ተማሪ ስልክ አለ። እኛ ጋር ለቤተሰብ ደውለን እንትን እንላለን። በመማር ማስተማር ስራ ነገ የተሻለ ውጤት ማምጣት ከተፈለገ ለተማሪዎች አስፈላጊው ድጋፍ ሊደረግላቸው ይገባል ሲል የገለጸው የወላይታ ሶዶ ከተማ ትምህርት ጽሕፈት ቤት ነው። አሁን ካለው የውጤት ስብራት ጋር መነሻ በማድረግ እነኚህን ታችኛውን እርከን አጠንክረን መሄድ አለብን። እዛ ቦታ በግብአትም በሰው ኃይሉም ያለውን ችግሮች መፍታት አለብን። ከሚላኳያ ከ2014 28 ትምህርት ቤቶች ውስጥ 14ቱን ትምህርት ቤቶች በግብአት ከማሟላትና የሰው ኃይል ከማሟላት አኳያ 14 ትምህርት ቤቶችን በ2014 እና 2015 የተሻለ በፊት ከነበረበት የሰው ኃይሉን ያሟላንበት ሁኔታዎች አሉ። ህጻናት ገና በለጋ እድሜያቸው አእምሯቸውን ለትምህርት ዝግጁ በማድረግና በመልካም ስነ ምግባር ታንጸው እንዲያድጉ የወላጆችና የመምህራን ክትትልና ቁጥጥር ትልቅ ሚና እንዳለውም ተመላክቷል። የኢትዮጵያን አየር ክልል በማንኛውም ጊዜና ሁኔታ የሚጠብቅና ከአፍሪካ ቀዳሚ የሆነ የአየር ኃይል እየተገነባ መሆኑን የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገለጹ። የኢትዮጵያ አየር ኃይል የተመሰረተበትን 88ኛ ዓመት እያከበረ ነው። ለኢትዮጵያ ዜና አገልግሎት ዘገባ ነህምያ ገነቱ። የአየር ኃይልን የዘመናት ውጣ ውረድ በተመለከተ ማብራሪያ የሰጡት የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ አፍሪካውያንና ኢሳውያን አውሮፕላን በማያውቁበት ወቅት ኢትዮጵያ አየር ኃይል አቋቁማ ለተለያዩ ወታደራዊ ተልእኮዎች ስትጠቀም እንደነበረ አስታውሰዋል። አየር ኃይሉ በሀገር ላይ የተቃጡ የወረራ ሙከራዎችን በመመከትም የላቀ ጀብዱ መፈጸሙን ገልጸዋል። የኢትዮጵያ አየር ኃይል በ1982 ዓ ም በአፍሪካ የላቀ ደረጃ ደርሶ እንደነበረ ገልጸው ከዚህ በኋላ በተካሄደ የፖለቲካ ስርዓት ለውጥ ምክንያት አየር ኃይል ለውድቀት መዳረጉን አስታውሰዋል። ለአብነትም የአየር ኃይሉ ብቁ በራሪዎችና ቴክኒሽያኖች እንዲበተኑ፣ አውሮፕላኖቹ ከጥቅም ውጪ እንዲሆኑ፣ መሰረተ ልማት እንዳይኖር መደረጉን ጠቅሰው አየር ኃይል አያስፈልግም እስከሚል የተሳሳተ አስተሳሰብ ተደርሶ ነበር ብለዋል። ሆኖም የለውጡ መንግስት መምጣቱን ተከትሎ ኢትዮጵያ የላቀ አየር ኃይል ያስፈልጋታል የሚል አቋም በመያዝ በፖሊሲና በበጀት ስትራቴጂካዊ ለውጥ መደረጉን ገልጸዋል።
بزهم يا إثيوبيان يا أير كلل يا مست أبقو هاجر ودد مياتنا أمرار زمناوي تتكوتش يا وجا مسرة لماتنا متشو يا سراك بابي مفتر متشالونا ويا براروت. فورموم دمو يا بوليسي نا استراتيجي شيفت نو توتال شيفت يا منجست أير هايل يا أسفلجنا البتشاس هون يا كاوم بوهالا يا غاتماني ميشلوت أورنات أجروش مهكالون يتدرج على وجا وي ميسايل نو وي اي اير فورس وي ايروبلان وي يو اي في نو وي سايبر نو اهون ያለንበት ታዋጊ አውሮፕላናቻችን ጥሩ ናቸው ትራንስፖርት አውሮፕላናቻችን ጥሩ ናቸው ሰው አልባ አውሮፕላኖችን ታጥቀናል ጥሩ ነው የሳይበር ሴኩሪቲ አቅማችን ጥሩ ነው እነዚህን እንትን እየገነባን ነው ያለን የኢትዮጵያ አየር ኃይል በአሁን ወቅት የሀገሪቱን የአየር ክልል በማንኛውም ጊዜና ሁኔታ 24 ሰዓት በአስተማማኝ ደረጃ እየጠበቀ ይገኛል ነው ያሉት ኢትዮጵያን የሚመጥንና ሀገርና ህዝብን በሰላም በዘላቂነት ማቆየት የሚያስችል ታላቅ አየር ኃይል እየተገነባ መሆኑንም ገልጸዋል ኢትዮጵያ ያለችበት ቀጠና ስትራቴጂካዊና ተለዋዋጭ ሁኔታዎች የሚስተናገዱበት ከመሆኑም አኳያ ይህንን የኢትዮጵያን ብሔራዊ ጥቅም በአስተማማኝ ሁኔታ እናስጠብቃለን አለን ብለዋል አንዱ የኛ ተልኳችን በማንኛውም ጊዜና ሁኔታ አየር ክልል ጥበቃችን 247 ነው 247 አይናችን አየር ክልላችን እየጠበቀን ነው በማንኛውም ጊዜና ሁኔታ የራሱ ትርጉም አለ 24 ሰዓት ሊሆን ይችላል ጊዜም በሆነ ጊዜም ቢሆን አየር ክልላችን ዲፌንድ ማድረግ አለበት ወይ መከላከል አለበት ሶ ይሄን ታሳቢ ያደረገ ግንባታ ነው ሁሉም ነገር የምናስቦ ይሄን ታሳቢ ያደረገ ከመሰረተ ልማቱም ከሰውም ከተጥቅም ከቴክኖሎጂም ይሄን ያሰምነ ነው የምንገነባው ኢትዮጵያ በታሪክ በህዝብና በሌሎችም በርካታ ጉዳዮች ታላቅ ሀገር መሆኗን ያነሱት ሌተናል ጀነራል ይልማ መርዳሳ ከዚያ ቋያ ለታላቅ ሀገር የሚመጥን ታላቅ አየር ኃይል እየገነባን ነው ብለዋል በተለይም አሁን ዓለም ከአየር ኃይል እስከ ሳይበር የበላይነቱን ለማሳየት እየተሽቀዳደመ በመሆኑ ኢትዮጵያም ይህንን ታሳቢ አድርጋ እየሰራች መሆኗን ጠቅሰዋል ኢትዮጵያ ታላቅ ሀገር ናት በታሪክም በቆዳ ስፋትም በህዝብ ብዛትም በባህልም በጀግንነቱም በምንም ትልቅ አገር ነው ይሄ ትልቅ አገር ልዩ ኃይል ያስፈልገናል ኮማንዶ ያስፈልገናል ምድር ኃይል ያስፈልገናል መድፈኛ ያስፈልገናል መካናይዝ ያስፈልገናል ሁሉም ያስፈልገናል ሁሉም ያስፈልገናል ነገር ግን አየር ኃይል ደግሞ የዚህ ሁሉ ሁኔታ ቀያሪ ሆኖ መገንባት አለበት የሁኔታዎች ሁሉ የሚቀይር ስለሆነ ለታላቅ አገር ታላቅ አየር ኃይል ነው የኛ ሌላኛው ሞቶ ባይዜ ለታላቅ አገር ታላቅ አየር ኃይል እንገነባለን ብለን ነውና ወሳኝ ነው ለማለት ኢትዮጵያ በአፍሪካ የላቀ አየር ኃይል ነበራት ያሉት ሌተናል ጀነራል ይልማ መርዳሳ በ1960 በኮንጎ ሰላም ማስከበር መሳተፉንም ገልጸዋል አየር ኃይሉ በአንድ ወቅት የታንዛኒያን የአየር ክልል በአስተማማኝ ሁኔታ ሲጠብቅ እንደነበረ በማስታወስ በሱዳንና ደቡብ ሱዳንም የሰላም ማስከበር ተልእኮውን በብቃት መወጣቱን ተናግረዋል አየር ኃይል በቀጠናዊና በአህጉራዊ ሰላም ማስከበር ተልእኮዎች የላቀ ሚና የመወጣት ሚና ይዞ እየሰራ ሲሆን በቅርቡም በሶማሊያ የሰላም ማስከበር ተልእኮ እየተሳተፈ መሆኑን ተናግረዋል ይህንን የላቀ ሚና ለማጠናከር እየተሰራ ሲሆን በጥቂት አመታት ውስጥ ከአፍሪካ በሁሉም መስክ ቀዳሚ የሆነ አየር ኃይል እውን እናደርጋል ነው ያሉት አንዱ ተልእኮአችን በተልእኮአችን ክሊር ያደረግነው ምንድነው በቀጠናዊና ዓለም አቀፋዊ የሰላም ማስከበር ስራዎች ላይ በብቃት መሳተፍ ይምላል አሁን በቅርብ ጊዜ ወደ ሶማሊያ እየገባን ያለነው አሁን ዘመኑ የደረሰበት ቶፕ ኦፍ አፍሪካ ኤር ፎርስ መገንባት አለበት ቁጭቱ ነው ወደዛ የሚወስደው ደሞ ማድረግም እንችላለን እርሾዎች አሉ እነት ለማናገር ወደዚህ የሚገፋፉ የሚያደርሱ ከሰው ኃይልም ከመሰረተ ልማትም ከምንም እርሾዎች አሉና እሱን ይዘን ቶሎ የሚጨመረውን ጨምረን የመጀመሪያ አየር ኃይል አፍሪካ አየር ኃይል ለምን አንገነባም ብለው ምን ላይ ነው አላችሁ ከራያችሁ አንጻር ብትለው ቀድመን እንደርሳለን